ሰላም ጤና ይስጥልን እንደምን ሰነበታችሁ? ዛሬ እንግዲህ 12ኛ ቀናችንን ይዘናል። ስኳር በሽታ ጤናማና ደስተኛ ኑሮ ከመኖር አያገደኝም፣ ራሴን በመንከባከብ የሚያስፈልገኝን ነገር ሁሉ በማድረግ ጤናማና ደስተኛ ኑሮ እኖራለሁ፣ ለሌሎችም ደግሞ እንዲሁ በማስተማር በመርዳት በማገዝ ሌሎችም ለከፋ ችግር እንዳይጋለጡ አደርጋለሁ። ይሄ ነው መርሃችን። እንግዲህ ለዛሬ የምንነጋገርበት ርዕስ ለስኳር ህመም ጠቃሚ የሆኑ የአካል እንቅስቃሴዎች በሚል ርዕስ ነው። የአካል እንቅስቃሴ በጣም ወሳኝ የሆነ ፓርት አለው። በስኳር መጠናችንን በአግባቡ እንዲሆን፣ ጤንነታችን እንዲጠበቅ፣ እንዲሁም ደግሞ በስኳር በሽታ ሊመጡ ከሚችሉ በሽታዎች ለመጠበቅ የአካል እንቅስቃሴ በጣም ወሳኝነት አለው እና ከአምስቱ ቁልፎች አንዱ ነው። ለዛሬ እነሱን እንነጋገራለን። የአካል እንቅስቃሴ እንግዲህ የአካል እንቅስቃሴ የስኳር መጠናችን እንዲስተካከል ከማድረጉን በተጨማሪ ለልብ ህመም እንዳንጋለጥ፣ ጡንቻዎቻችን እንዲጠነክሩ፣ የበሽታ መከላከል አቅማችን እንዲጨምር እና ደባቴ ወይም ደግሞ ዲፕረሽን የምንለውን ለመከላከል ሁሉ አቅም አለው። አንድ ስኳር ህመምተኛ በሳምንት 5 ጊዜ ከ30-45 ደቂቃ የአካል እንቅስቃሴ ማድረግ አለበት። ይሄ የአሜሪካን ዳያቤቲክ አሶሲሽን እንዲሁም ደግሞ የዓለም የልብ ህሙማን ማህበር የሚያዙት መጠን ነው፣ ምን ያህል እንቅስቃሴ ማድረግ እንዳለብን። ስፖርት ከመስራታችን 1 ሰዓት በፊት ጥቂት ምግብ መመገብም ለስኳራችን በጣም አስፈላጊ ነው። ምክንያቱም ስኳራችን ስፖርት ላይ ያለን እንዳይወርድ፣ በተለይ ደግሞ ስፖርት ልንሰራ ከአንድ ሰዓት በፊት ሲምፕል ካርቦሃይድሬት የምንላቸው ፍራፍሬ ነገሮች ሊሆኑ ይችላሉ። ግማሽ ሙዝ መብላት እንችላለን። አንድ አነስ ያለ ብርቱካን መብላት እንችላለን። ስኳር እንዲኖረን፣ ግሉኮስ እንዲኖረን መስሎቻችን ተንቀሳቅሶ ያንን በሚያቃጥሉ ጊዜ ስኳራችን በፍጥነት እንዳይወርድ እንደዛ አይነት አመጋገብ ብንመገብ ጥሩ ነው። ምን አይነት ስፖርት ነው መስራት ያለብን? የመጀመሪያው የልብ ፍጥነት የሚጨምሩ ወይም ካርዲዮ የምንላቸው እንደ መሮጥ፣ ሳይክል መንዳት፣ መራመድ የመሳሰሉት። ሌላው ጡንቻዎች የሚያጠነክሩ መስል ስትሬንግዝኒንግ፣ ክብደት እንደ ማንሳት፣ ደረጃ መውጣት፣ ፑሽ አፕ፣ እነሱን የሰውነታችን ጅማቶች እንዲሳሳቡ የሚያደርጉ ደግሞ ስትሬችንግ ኤክሰርሳይዝ፣ አንገቶቻችንን ማዞር፣ እግሮቻችንን አጥፍ ዘርጋ ማድረግ፣ እነሱ የመሳሰሉትን ስፖርቶች በምንሰራው በዕለት ዕለት ስፖርቶች ላይ ሁሉንም ኮምባይን ማድረግ ብንችል ጥሩ የሆነ ውጤት ይሰጠናል። ሙሉ የሆነ የአካል ጥንካሬም ብርታትም ሰውን እግሮቻችንም ደግሞ ሰውነታችን እንዳይቆጣም ያደርገናል፣ ይረዳናል ማለት ነው። ምን አይነት የአካል እንቅስቃሴ እናድርግ ለሚለው በሳምንት ውስጥ 5-6 ቀን የአካል እንቅስቃሴ ለማድረግ እቅድ ማውጣት፣ በቀን 3 ጊዜ 10 ደቂቃ የእግር ጉዞ በማድረግ ቀስ ብሎ መጀመር ይቻላል። ቶሎ ብለን ግራጁዋል ይዘለን 30 ወይም 45 ደቂቃ ማድረግ የለብንም። ሌላው በሳምንት 2 ጊዜ ጡንቻ ጥንካሬን የሚጨምሩ የአካል እንቅስቃሴዎች ማድረግ ለስኳር ህመምተኛ በተለይ በጣም ወሳኝ ነው። አንዳንድ ጊዜ ለረጅም ዘመናት በስኳር ህመም የተጠቁ ሰዎች የጡንቻ መዛል ሊያጋጥም ይችላል እና ያንን ለመከላከል ሳምንት ቢቻል 2 ጊዜ ጡንቻን የሚያጠነክሩ ስፖርቶችን እንደ ክብደት ማንሳት፣ ደረጃ መውጣት፣ ፑሻፖችን የመሳሰሉ እነሱን ማካተቱ መልካም ነው። ሰውነትን ለማፍታታት የሚጠቅሙ እንቅስቃሴዎች ስፖርት ከመጀመሩ በፊት እና በኋላ ማድረግም በጣም ወሳኝ ነው። ስትሬችንግ ባንድ የምንላቸው እነዚህ የሚለጠጡ ላስቲኮች መጠቀም እንችላለን። ዮጋ መስራትም እንችላለን። ዮጋ ስንል ከበድ አድርገን አንየው፣ በጣም ሰውነት የማፍታታት ዘዴ ማለት ነው። ሌላ ከባድ ነገር የለውም። እንዲሁም የአመጋገብ ስርዓታችን በማስተካከል ጤናማ ክብደት እንዲኖረን ደግሞ ማድረግ አካል እንቅስቃሴው በተጨማሪ አመጋገባችንን በጣም ያስፈልጋል። ቅድም እንዳልኩት የሰውነት እንቅስቃሴ ከማድረጋችን 1 ሰዓት በፊት ጥቂት የሆነ ነገር መመገብ ለሰውነት ስኳራችን እንዳይወርድ እንዲሁም ደግሞ የሰውነትን ደግሞ ክብደታችን በጣምም ከመጠን በላይ እንዳይጨምር ከመጠን በላይም እንዳይቀንስ ይረዳናል ማለት ነው። ሌላው ነገር ሁልጊዜ አካል እንቅስቃሴ ከማድረጋችን በፊት የስኳራችን መጠን ምን ያህል እንደሆነ ማወቁ በጣም ወሳኝነት አለው። ለከፋ ችግር እንዳንዳረግ ስኳር መጠናችን በጣም ከፍ ካለ ከ250 እና ከዛ በላይ ከሆነ ይሄ የመስል ኤክሰርሳይስ እንድንሰራ አይመከርም፣ በጤና ባለሙያዎች አይመከርም። ከዛ ይልቅ ምንድን ነው የሚመከረው? ቀለል ያሉ ስፖርቶች፣ በእግር መሄድ፣ ትንንሽ ደረጃዎች መውጣት፣ ውሃ በብዛት መጠጣት፣ ቀዝቃዛ ሻወር መውሰድ
እነዚህ ከፍ ያለ ስኳር መጠናችንን እንዲወርዱ የሚሰሩን የሰውነት እንቅስቃሴዎች ናቸው ማለት ነው። ስለዚህ ለዛሬ የምንወስደው እርምጃ ምንድነው? 5 ደቂቃ እንቅስቃሴ መጀመር። ያንዳንዱ እንቅስቃሴ ይቆጠራል። ምንም በስፖርት ውስጥ አይሰራም የሚባል ነገር የለም። ስራ ምሳ ሰዓትም ላይ ልንስንወጣ ሊሆን ይችላል። ስራችን መሀል ላይም ደግሞ እግራችን ነው ከመቀመጫችን ብድግ ብለን ሰውነታችን ማንቀሳቀስ ወደዚህ ዱብ ዱብ ማለት ሊሆን ይችላል። ጠዋት ከእንቅልፋችን ስንነሳ ጃምፒንግ ጃክስ፣ ትንሽ ፑሽ አፕ፣ ትንሽ ዱብ ዱብ፣ በዛ ቀናችንን ብንጀምር ቀናችን ብራይት ያደርግልናል። ሰውነታችን ጤና እንዲጠብቅ ያደርግልናል። ኤነርጂያችን ከፍ ያለ እንዲሆን ያደርጋል። እንዲሁም ደባቴ፣ ዲፕረሽን፣ የሰውነት ነው መዛል የመሳሰሉትን ከላያችን ሊያስወግድልን ይችላል። እና በተለይ የጠዋት እንቅስቃሴ ለስኳር በሽተኛ ሳይሆን ለማንም ሰው የሚመከር ስለሆነ ግዴታ ሙሉ 30 ወይም ደግሞ 45 ደቂቃውን መስራት አይጠበቅብንም። በ5 ደቂቃ መጀመር እንችላለን ማለት ነው። ስለዚህ ሌላው ደግሞ የአካል ብቃት እንቅስቃሴ ጎላችንን ስማርት ጎል ቅጻችንን በመጠቀም መጀመሪያ ቀን ላይ የሰራ ነውን እሱን ራሱን ፎርም መጠቀም ለስፖርታችን ብቻ የምንጠቀምበትን ቅጽ ጎል እናውጣ። ይሄ ነው ለዛሬ የምንወስደው እርምጃ። ስላዳመጣችሁኝ በድጋሚ አመሰግናለሁ። ይህንን ትምህርት ለሌሎች ያጋሩ። ይህንን ትምህርት ለሌሎች ይጠቅማቸዋል ላላችኋቸው ሁሉ በዚህ ደግሞ ቻሌንጅ ላይ እንዲሳተፉ ይገፋፏቸው። በድጋሚ ስላዳመጣችሁኝ አመሰግናለሁ። ነገ እስክንገናኝ ድረስ መልካምና የተባረከ ቀን።